መዝሙር 31 የዳዊት ትምህርት መዝሙር። ኃጢአታቸው የተተወላቸው በደላቸውንም ሁሉ ያልቆጠረባቸው ብፁዓን ናቸው። እግዚአብሔር በደሉን የማይቆጥርበት በልቡም ሽንገላ የሌለበት ሰው ብፁዕ ነው። ሁልጊዜ ከመጮሄ የተነሳ ዝም ብያለሁና አጥንቶቼ አረጁ። በቀንና በሌሊት እጅህ ከብዳብኛለችና እሾህ በወጋኝ ጊዜ ወደ ጉስቁልና ተመለሱ። ኃጢአቴን ነገርሁ፣ በደሌንም አልሸሸኩም። ስለ ኃጢአቴ ወደ እግዚአብሔር ራሴን እከሳለሁ አልሁ፣ አንተም የልቤን ሽንገላ ተውልኝ። ስለዚህ ጻድቅ ሁሉ በምቹ ጊዜ ወደ አንተ ይጸልያል፣ ነገር ግን ብዙ የጥፋት ውሃ ወደ አንተ አይቀርብም። አንተ ካገኘችኝ ከዚች መከራዬ መሸሸጊያዬ ነህ፣ ከከበቡኝም ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድባትም በዚች መንገድ አጸናሃለሁ። ዓይኖቼን በአንተ ላይ አጸናለሁ፣ ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። የኀጥኣን መቅሰፍታቸው ብዙ ነው፣ በእግዚአብሔር የሚታመኑትን ግን ይቅርታ ይከብባቸዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ። ልባችሁም የቀና ሁላችሁ በእርሱ ተመኩ። መዝሙር 32 የዳዊት መዝሙር። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ክብር ይገባል። እግዚአብሔርንም በመሰንቆ አመስግኑት፣ 10 አውታርም ባለው በገና ዘምሩለት። አዲስ ምስጋናንም አመስግኑት፣ በእልልታም መልካም ዝማሬ ዘምሩለት። የእግዚአብሔር ቃል እውነት ነውና ሥራውም ሁሉ በእምነት ነውና። እግዚአብሔር ጽድቅንና ምጽዋትን ይወዳል። የእግዚአብሔር ይቅርታው ምድርን ሞላ። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። የባሕሩን ውኃ እንደ ረዋት የሚሰበስበው በቀላዮችም መዝገቦች የሚያኖረው ምድር ሁሉ እግዚአብሔርን ትፈራዋለች። በዓለም የሚኖሩ ሁሉም ከእርሱ የተነሣ ይደነግጣሉ። እርሱ ተናግሮአልና ሆኑ፣ እርሱ አዘዘ ተፈጠሩም። እግዚአብሔር የአሕዛብን ምክር ይመልሳል፣ የሕዝቡንም ሐሳብ ይመልሳል። የአለቆችን ምክራቸውን ያስረሳቸዋል፣ የእግዚአብሔር ምክር ግን ለዘላለም ይኖራል። የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚሆንለት ሕዝብ ብፁዕ ነው። እርሱ ለርስቱ የመረጠው ሕዝብ። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከተዘጋጀው የመቅደሱ አዳራሽ ሆኖ በምድር ወደሚኖሩ ሁሉ ተመለከተ። እርሱ ብቻውን ልባቸውን የሠራ ሥራቸውንም ሁሉ የሚያውቅ እርሱ ነው። ንጉሥ በሠራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አይድንም። ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ ነፍሳቸውን ከሞት ያድናታል። በራብም ጊዜ ይመግባቸዋል። ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እርሱ ነውና። ልባችን በእርሱ ደስ ይለዋልና፣ በቅዱስ ስሙም ታምነናልና። አቤቱ በአንተ እንደ ታመንን ምሕረትህ በላያችን ትሁን። መዝሙር 33 ባሳደደው በአቤሜሌክ ፊት መልኩን በለወጠ ጊዜ በሄደም ጊዜ የዳዊት መዝሙር። እግዚአብሔርን ሁልጊዜ አመሰግነዋለሁ፣ ምስጋናውም ዘወትር ባፌ ነው። ነፍሴም በእግዚአብሔር ትከብራለች። ነገሮችም ይስሙ ደስም ይበላቸው። እግዚአብሔርን ከእኔ ጋር ከፍ ከፍ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እወቁም። በእርሱ የሚታመን ሰው ብፁዕ ነው፣ ለሚፈሩት ችግር የለባቸውምና። ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አልተቸገሩም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችሁ ዘንድ። ሕይወትን የሚፈቅድ ሰው ማን ነው?
በጎ ዘመንንም ለማየት የሚወድ ማን ነው? አንደበትህን ከክፉ ከልክል፣ ከንፈሮችህንም ሽንገላ እንዳይናገሩ ከክፉ ሽሽ፣ መልካምንም አድርግ። ሰላምን ሻት ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃኑ፣ ጆሮዎችም ወደ ልመናቸው ናቸውና መታሰቢያቸውን ከምድር ያጠፉ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር በልባቸው የዋሃን ለሆኑ ቅርብ ነው፣ በመንፈስ ትሑታን የሆኑትንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። የኀጥኣን ሞቱ ክፉ ነው፣ ጻድቅንም የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም። መዝሙር 34 የዳዊት መዝሙር። አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጋሻና ጦር ያዝ፣ እኔንም ለመርዳት ተነስ። ሰይፍህንም እዘዝ፣ የሚከቡኝንም ክበባቸው። ነፍሴን ረዳትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፍሩ ይጎሳቆሉም። ክፋትን በእኔ ላይ የሚመክሩ ይፍሩ፣ ወደ ኋላቸውም ይመለሱ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔርን መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ትሁን። የእግዚአብሔርን መልአክ ያሳዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና፣ ነፍሴን በከንቱ አበሳጭተዋታልና። ያላወቁት ወጥመድ ትምጣባቸው፣ የሸሸጓትም ወጥመድ ተያዛቸው። በዚችም ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶች ሁሉ እንዲህ ይሉሃል፣ አቤቱ እንዳንተ ማን ነው? ድሃውን ከሚቀማው እጅ፣ ድሃውንና ችግረኛውንም ከሚነጥቀው እጅ ታድነዋለህ። የዓመፃ ምስክሮች ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ። ስለ በጎ ፈንታ ክፉን መለሱልኝ፣ ሰውነቴንም ልጆችን አሳጧት። እኔስ ባሰቃዩኝ ጊዜ ማቅ ለበስሁ፣ ነፍሴንም በጾም አደከምኳት። ጸሎቴም ወደ ብብቴ ተመለሰ። ለወዳጆቼና ለወንድሞቼ እንደማደርግ አደረግሁ። እንደሚያለቅስና እንደሚተክዝ ራሴን ዝቅ ዝቅ አደረግሁ። በእኔ ላይ ተሰበሰቡ፣ ደስም አላቸው። ይገርፉኝ ዘንድ ተማከሩ፣ እኔ ግን አላወቅኩም። ተሰበሩ፣ አልደነገጡምም። ፈተኑኝ፣ በእኔ ላይም ዘበቱብኝ፣ ሳቁብኝም። ጥርሳቸውንም በእኔ ላይ አንቀጫቀጩ። አቤቱ እስከ መቼ ድረስ ትፈርድልኛለህ? ነፍሴን ከክፉ ሥራቸው፣ ብቸኝነቴንም ካንበሶች አድናት። አቤቱ በታላቁ ጉባኤ ውስጥ እገዛልሃለሁ፣ በብዙ ሕዝብ መካከልም አመሰግንሃለሁ። በግፍ የሚጠሉኝ በላዬ ደስ አይበላቸው፣ በከንቱ የሚጠሉኝና በዓይናቸው የሚጠቃቀሱብኝም። ለእኔስ ሰላምን ይናገሩኛልና በግርፋትም ያጠፉኝ ዘንድ ይመክራሉ። አፋቸውንም በእኔ ላይ አላቀቁ፣ እሰይ እሰይ በዓይናችን አየነው ይላሉ። አቤቱ አንተ እይ፣ ዝምም አትበል። አቤቱ ከኔ አትራቅ። አቤቱ ተነስ፣ ፍርዴንም አድምጥ። አምላኬ ጌታዬም በክርክሬ ጊዜ ተነስ። አቤቱ አምላኬ እንደ ጽድቅህ ፍረድልኝ። በእኔም ላይ ደስ አይበላቸው፣ በልባቸውም በሰውነቴ ላይ እሰይ እሰይ አይበሉ። ዋጥነውም አይበሉ። በመከራዬ ደስ የሚላቸው ይፍሩ ይጎስቆሉም። በእኔ ላይ ነገርን የሚያበዙ እፍረትንና ጉስቁልናን ይልበሱ። ጽድቄን የሚወዱአት ደስ ይበላቸው፣ ሐሴትንም ያድርጉ። የባሪያህን ሰላም የሚወዱ እግዚአብሔር ሁልጊዜ ታላቅ ነው ይበሉ። ምላሴ ጽድቅህን ሁልጊዜም ምስጋናህን ይናገራል። መዝሙር 35 ለመዘምራን አለቃ የእግዚአብሔር ባሪያ የዳዊት መዝሙር። ኃጢአተኛ ራሱን የሚያስትበትን ነገር ይናገራል፣ የእግዚአብሔርን ፍርሃት በዓይኖቹ ፊት የለም። በአንደበቱ ሸንግሏልና ኃጢአቱ ባገኘችው ጊዜ ይጠላታል። የአፉ ቃል ዓመፅና ሽንገላ ነው። በጎ ሥራን ይሠራ ዘንድ ማስተዋልን አልወደደም። በመኝታው ዓመፅን አሰበ፣ በሁሉ ነገር መልካም ባልሆነች መንገድ ቆሟል። ክፋትንም አይሰለቻትም። አቤቱ ምሕረትህ በሰማይ ነው፣ እውነትህም እስከ ደመናት ትደርሳለች። ጽድቅህም እንደ እግዚአብሔር ተራሮች ናት፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውንና እንስሳን ታድናለህ።
አቤቱ ምሕረትህን እንዳበዛህ የሰው ልጆች በከንፈሮችህ ጥላ ይታመናሉ። ከቤትህ ጠል ይረካሉ፣ ከደስታህም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ምሕረትህን በሚያውቁህ ላይ ጽድቅህንም በልበ ቅኖች ላይ ዘርጋ። የትዕቢት እግር አይምጣብኝ፣ የኀጢአተኛ እጅም አያውከኝ። ዓመፃን የሚያደርጉ ሁሉ በዚያ ይወድቃሉ፣ ይሰደዳሉ፣ መቆምም አይችሉም። መዝሙር 36 የዳዊት መዝሙር። በክፉዎች ላይ አትቅና፣ ዓመፃንም በሚያደርጉ ላይ አትቅና። እንደ ሣር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ፈጥነው ይረግፋሉና። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ያሳድርሃል፣ በሀብትዋም ያሰማራሃል። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር ግለጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣታል። ለእግዚአብሔር ተገዛ አገልግለውም። በሕይወቱ ደስ ባለውና ዓመፃን በሚያደርግ ሰው ላይ አትቅና። መዓትን ተዋት፣ ቁጣንም ጣላት፣ እንዳትበድልም አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ኃጢአተኛም ገና ጥቂት አይኖርም፣ ትፈልገዋለህ፣ ቦታውንም አታገኝም። የዋሆች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለካከተዋል፣ ጥርሱንም በእርሱ ላይ ያፋጫል። እግዚአብሔር ግን ይስቅበታል፣ ቀኑ እንደሚደርስ አስቀድሞ አውቋልና። ኃጥአን ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን ይገድሉ ዘንድ ልበ ቅኖችንም ይወጉ ዘንድ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር። በእውነት ያለ ጥቂት ከብዙ የኃጥአን ሀብት ይበልጣል። የኃጥአን ኃይላቸው ይሰበራልና እግዚአብሔር ጻድቃንን ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። የሰው አካሄዱ ከእግዚአብሔር ዘንድ ይጸናል፣ መንገዱንም እጅግ ይወድለታል። ቢወድቅም አይደነግጥም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጎለመስሁ አረጀሁም፣ ጻድቅ ግን ሲጠፋ አላየሁም፣ ዘሩም እህልን አይቸገርም። ሁልጊዜ ይራራል ያበድራልም፣ ዘሩም በበረከት ይኖራል። ከክፉ ሽሽ፣ መልካምንም አድርግ፣ ለዘላለምም ትኖራለህ። እግዚአብሔር ጽድቅን ይወዳልና ጻድቃኑንም አይጥላቸውምና ለዘላለምም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል። የኃጥአንን ዘር ግን ያጠፋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፉ ጥበብን ይማራል፣ አንደበቱም ጽድቅን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ ሰኮናውም አይሰናከልም። ኃጢአተኛ ጻድቁን ይመለከተዋል፣ ሊገለውም ይወዳል። እግዚአብሔር ግን በእጁ አይተውም፣ በተፈረደውም ጊዜ አያሸንፈውም። እግዚአብሔርን ደጅ ጥናው፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጥአንም ሲጠፉ ታያለህ። ኃጢአተኛን ከፍ ከፍ ብሎ እንደ ሊባኖስ ዛፍም ረዝሞ አየሁት። ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘሁትም። ቅንነትን ጠብቅ፣ ጽድቅንም እይ፣ ለሰላም ሰው ቅሬታ አለውና። ዓመፀኞች ግን በአንድነት ይጠፋሉ፣ የኃጥአንም ቅሬቶች ይጠፋሉ። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ ጠባቂያቸው እርሱ ነው። እግዚአብሔር ይረዳቸዋል ያድናቸውማል፣ ከኃጥአንም እጅ ያወጣቸዋል ያድናቸውማል፣ በእርሱ ታምነዋልና። መዝሙር 37 ለሰንበት መታሰቢያ የዳዊት መዝሙር። አቤቱ በመዓትህ አትቅሰፈኝ፣ በመቅሰፍትህም አትገስጸኝ። ፍላጾችህ ወግተውኛልና እጅህንም በእኔ ላይ አክብደህብኛልና። ከቁጣህ ፊት የተነሣ ለሥጋዬ ድህነት የለውም።
ከኃጢአቴም ፊት የተነሣ ለአጥንቶቼ ሰላም የላቸውም። ኃጢአቴ ከራሴ ጠጉር በዝቶአልና እንደ ከባድ ሸክምም በላይ ከብዶአልና። ከስንፍናዬም ፊት የተነሣ አጥንቶቼ ሸተቱ በሰበሱም። እጅግ ጐሰቈልሁ ጐበጥኩም፣ ሁልጊዜም በትካዜ እመላለሳለሁ። ነፍሴ ስድብን ጠግባለችና ለሥጋዬም ድህነትን አጣሁ። ታመምሁም እጅግም ተሰቃየሁ። ከልቤም ሐዘን የተነሣ ጮኻለሁ። አቤቱ ፈቃዴ ሁሉ በፊትህ ነው፣ ጩኸቴም ካንተ አይሰወርም። ልቤ ደነገጠብኝ፣ ኃይሌም ተወኝ፣ የዓይኖቼም ብርሃን ፈዘዙብኝ። ወዳጆቼም ባልንጀሮቼም ባላጋራ ሆኑኝ፣ ከበውም ደበደቡኝ። ዘመዶቼም ተስፋ ቈርጠው ተለዩኝ፣ ነፍሴንም የሚሹአት በረቱብኝ። መከራዬንም የሚፈልጉ ከንቱን ተናገሩ፣ ሁልጊዜም ያጠፉኝ ዘንድ በሽንገላ ይመክራሉ። እኔ ግን እንደማይሰማ ደንቆሮ አፉንም እንደማይከፍት ዲዳ ሆንሁ። እንደማይሰማ ሰው በአፉም መናገር እንደማይችል ሰው ሆንሁ። አቤቱ በአንተ ታምኛለሁና፣ አቤቱ አምላኬ አንተ ስማኝ። የጠላቶቼ መዘባበቻ አታድርገኝ ብያለሁና። እግሬም ቢሰናከል በእኔ ላይ ብዙ ነገርን ይናገራሉ። እኔንስ ይገርፉኝ ዘንድ አቆዩኝ። ቁስሌ ሁልጊዜ በፊቴ ነውና በደሌን እናገራለሁና ስለ ኃጢአቴም እተክዛለሁ። ጠላቶቼ ሕያዋን ናቸው ይበረቱብኛልም፣ በአመፃም የሚጠሉኝ በዙ። በበጎ ፋንታ ክፉን የሚመልሱልኝ ጽድቅን ስለ ተከተልሁ ይከሱኛል። እንደ ርኩስ በድን ወንድማቸውን ጣሉ። አቤቱ አንተ አትጣለኝ፣ አምላኬ ከኔ አትራቅ። አቤቱ የመድኃኒቴ አምላክ ሆይ እኔን ለመርዳት ፍጠን። መዝሙር 38 ለመዘምራን አለቃ ለኤዶታም የዳዊት መዝሙር። በአንደበቴ እንዳልስት አፌን እጠብቃለሁ። ኀጥኣን በፊቴ በተቃወሙኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልሁ። ዝም አልሁ፣ ራሴንም አዋረድሁ፣ ለበጎ ነገርም ዝም አልሁ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከመናገሬም የተነሣ እሳት ነደደ፣ በአንደበቴም ተናገርሁ። አቤቱ ፍጻሜን አስታውቀኝ አልሁ። የዘመኔ ቁጥሮች ምን ያህል ናቸው? አውቅ ዘንድስ ለምን ወደ ኋላ እላለሁ? እነሆ ዘመኖቼን አስረጀሃቸው፣ አምላኬም በፊትህ እንደ ኢምንት ነው። ነገር ግን የሰው ልጅ ሁሉ ከንቱ ነው፣ ሰው ሁሉ እንደ ጥላ ይመላለሳል። ነገር ግን በከንቱ ይታወካሉ፣ ያከማቻሉ፣ የሚሰበስቡለትንም አያውቁም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግሥቴም ካንተ ዘንድ ነው። ከኃጢአቴ ሁሉ አዳንኸኝ፣ ለሰነፎችም ስድብ አደረግከኝ። ዝም አልሁ፣ አፌንም አልከፈትኩም። አንተ ፈጥረኸኛልና መቅሰፍትህን ከኔ አርቅ። ከእጅህ ብርታት የተነሣ አልቄአለሁና። በተግሣጽ ስለ ኃጢአቱ ሰውን ዘለፍከው፣ ሰውነቱንም እንደ ሸረሪት አቃጠልሃት። ነገር ግን ሰዎች ሁሉ በከንቱ ይታወካሉ። አቤቱ ጸሎቴን ስማ፣ ልመናዬንም አድምጥ፣ ለቅሶዬንም አድምጥ፣ ቸልም አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶችም ሁሉ እንግዳ ነኝና ወደ ማልመለስበት ሳልሄድ አርፍ ዘንድ ተወኝ። መዝሙር 39 ለመዘምራን አለቃ የዳዊት መዝሙር። እግዚአብሔርን በትዕግሥት ደጅ ጠናሁት፣ እርሱም ተመልሶ ሰማኝ፣ የልመናዬንም ቃል ሰማኝ። ከጥፋት ጉድጓድ ከረግረግ ጭቃም አወጣኝ። እግሮቼንም በዓለት ላይ አቆማቸው፣ አረማመዴንም አጸና። አዲስ ምስጋናን በአፌ ጨመረ፣ ይህም የአምላካችን ምስጋናው ነው። ብዙዎች አይተው ይፍሩ፣ በእግዚአብሔርም ይታመኑ። መታመኛው የእግዚአብሔር ስም የሆነ ወደ ከንቱ ነገር ወደ ቁጣና ወደ ሐሰትም ያልተመለከተ ሰው ብፁዕ ነው። አቤቱ አምላኬ ብዙ ታምራትህን አደረግ፣ ሐሳብህንም ምንም የሚመስለው የለም። አወራሁ ተናገርሁ፣ ከቁጥርም በዛ። መሥዋዕትንና ቁርባንን አልወደድሁም። ሥጋህን አንጻልኝ፣ የሚቃጠለውንና ስለ ኃጢአት የሚቀርበውን መሥዋዕት አልወደድሁም። በዚያን ጊዜ አለሁ፣ እነሆ መጣሁ፣ ስለ እኔ በመጽሐፍ ራሱ ተጽፏል። አምላኬ ሆይ ፈቃድህን ለማድረግ መከርሁ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራሁ፣ እነሆ ከንፈሮችን አልከለክልም። አቤቱ አንተ ጽድቄን ታውቃለህ፣ ቅንነትህን በልቤ ውስጥ አልሰወርሁም። ማዳንህንም ተናገርሁ፣ ይቅርታህንና ምሕረትህን
ከታላቅ ጉባኤ አልሰወርሁም። አቤቱ አንተ ይቅርታህን ከኔ አታርቅ፣ ቸርነትህንና እውነትህ ዘወትር ያግኙኝ። ቁጥር የሌላት ክፋት አግኝታኛለችና ኀጢአቶቼ ተገናኙኝ፣ ማየትም ተስኖኛል። ከራሴ ጠጉር ይልቅ በዙ፣ ልቤም ተወኝ። አቤቱ ታድነኝ ዘንድ ፍቀድ። አቤቱ እኔን ለመርዳት ተመልከት። ነፍሴን ለማጥፋት የሚወዱ ይፍሩ፣ በአንድነትም ይጐስቁሉ። በእኔ ላይ ክፋትን ለማድረግ የሚወዱ ወደ ኋላቸው ይመለሱ፣ ይፍሩም። እሰይ እሰይ የሚሉኝ እፍረታቸውን ወዲያውኑ ይከፈሉ። አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው፣ ሐሴትንም ያድርጉ። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔር ግን ያስብልኛል። አንተ ረዳቴና መድኃኒቴ ነህ። አምላኬ ሆይ አትዘግይ። መዝሙር 40 ለመዘምራን አለቃ የዳዊት መዝሙር። ለድሃና ለምስኪን የሚያስብ ብፁዕ ነው። እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያመሰግነዋል። በጠላቶቹ እጅ አሳልፎ አይሰጠውም። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውንም ሁሉ ከበሽታው የተነሣ ይለውጥለታል። እኔስ አቤቱ ይቅር በለኝ፣ አንተም በድያለሁና ለነፍሴ አስተሰርይላት አልሁ። ጠላቶቼም በላዬ ክፋትን ይናገራሉ። መቼ ይሞታል? ስሙስ መቼ ይሻራል? ይላሉ። ከንቱን የሚናገር ይግባና ልቡ በላዩ ላይ ኀጢአትን ሰበሰበ። ወደ ሜዳ ይወጣል ይናገራልም፣ በእኔም ላይ ይተባበራል። ጠላቶቼም ሁሉ ይጠቃቀሱብኛል፣ በእኔ ላይም ክፋትን ይመክራሉ። የበደልን ነገር ከኔ ያወጡ። የተኛ ሰው ከእንግዲህ ወዲህ አይነቃምን? ደግሞ የሰላሜ ሰው የታመንሁበት እንጀራዬን የበላ በእኔ ላይ ተረከዙን አነሣ። አንተ ግን አቤቱ ይቅር በለኝ፣ እመልስላቸውም ዘንድ አስነሳኝ። ስለዚህ እንደ ወደድኸኝ አወቅሁ። ጠላቶቼ በእኔ ደስ አላላቸውም። እኔ ግን ስለ የዋህነቴ ተቀበልኸኝ፣ በፊትህም ለዘላለም አጸናኸኝ። የእስራኤል አምላክ እግዚአብሔር ይመስገን፣ ከዛሬ ጀምሮ እስከ ዘላለም ይሁን፣ አሜን። መዝሙር 41 ለመዘምራን አለቃ የቆሬ ልጆች ትምህርት። ዋልያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች። ነፍሴ ወደ ሕያው አምላኬ ተጠማች። መቼ ደርሳለሁ? የአምላኬንስ ፊት መቼ አያለሁ? ዘወትር አምላክህ ወዴት ነው ይሉኛልና፣ እንባዬ በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁና። በዓልን የሚያደርጉ ሰዎች በምስጋናና በደስታ ቃል ሲያመሰግኑ ተሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። ነፍሴ በእኔ ውስጥ ታወቀች። ስለዚህ አቤቱ በዮርዳኖስ ምድር በአርሞንዔምም በታናሹ ተራራ አስብሃለሁ። በፏፏቴህ ድምፅ ቀላይ ቀላይን ትጠራዋለች። ማዕበልህና ሞገድህ ሁሉ በላይ አለፈ። እግዚአብሔር በቀን ይቅርታውን ያዛል፣ በሌሊትም እርሱን ይናገራል። ከእኔ ዘንድ የሕይወቴ ብፅዓት ለእግዚአብሔር ነው። እግዚአብሔርን አልሁት፣ አንተ አምላኬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን ተውኸኝ? ለምንስ አዝኜ እመለሳለሁ? ጠላቶቼ ሁሉ አጥንቶቼን እየቀለጣጠሙ ሰደቡኝ። ሁልጊዜ አምላክህ ወዴት ነው ይሉኛልና። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። መዝሙር 42 የዳዊት መዝሙር። አቤቱ ፍረድልኝ፣ ከጽድቅ ከወጡ ሕዝብም በቀሌን ተበቀል። ከዓመፀኛና ከሸንጋይ ሰው አድነኝ። አንተ አምላኬ ኃይሌም ነህና ለምን ትተወኛለህ? ጠላቶቼ ቢያስጨንቁኝ ለምን አዝኜ እመለሳለሁ? ብርሃንንና ጽድቅህን ላክ፣ እነርሱም ይምሩኝ። አቤቱ ወደ መቅደስህ ተራራና ወደ ማደሪያህ ይውሰዱኝ። ወደ እግዚአብሔር መሠዊያ ጎልማሳነቴንም ደስ ወዳሰኛት ወደ አምላኬ እገባለሁ።
አቤቱ አምላኬ በመሰንቆ አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። መዝሙር 43 ለመዘምራን አለቃ የቆሬ ልጆች ትምህርት። አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሠራኸውን ሥራ ነገሩን። እጅህ ጠላትን አጠፋች፣ እነርሱንም ተከተልህ። አሕዛብን አሰቃየሃቸው፣ አሳደድሃቸውም። በጦራቸው ምድርን አልወረሱም፣ ክንዳቸውም አላደናቸውም። ቀኝህና ክንድህ የፊትህም ብርሃን ነው እንጂ ይቅር ብልሃቸዋልና። አምላኬና ንጉሴ አንተ ነህ፣ ለያዕቆብ መድኃኒትን ያዘዝህ። በአንተ ጠላቶቻችንን ሁሉ እንዋጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታምን አይደለሁም፣ ጦሬም አያድነኝም። አንተ ግን ከከበቡን አዳንኸን፣ የሚጠሉንንም ሁሉ አሳፈርሃቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጣልኸን አሳፈርኸንም። አምላካችን ከሰራዊታችን ጋር አትወጣም። በጠላቶቻችን ዘንድ ወደ ኋላችን መለስኸን። ጠላቶቻችንም ተነጣጠቁን፣ እንደ በጎች ሊበሉን ሰጠኸን። ወደ አሕዛብም በተንኸን፣ ሕዝብህን ያለ ዋጋ ሰጠህ። ለእልልታችንም ብዛት የለውም። ለጎረቤቶቻችን ስድብ፣ በዙሪያችንም ላሉ መሳቂያና መዛበቻ አደረግከን። ለአሕዛብ ተረት፣ ለሕዝቡም የራስ መነቅነቂያ አደረግከን። እፍረቴ ሁልጊዜ በፊቴ ነው፣ እፍረትህ ፊቴን ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሣ፣ ከሚከብህ ጠላት ፊት የተነሣ ነው። ይህ ሁሉ በእኛ ላይ ደረሰ። አልረሳንህም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላው አልተመለሰም፣ ፍለጋችንም ከመንገድህ ፈቀቅ አላለም። በክፉ ስፍራ አዋርደኸናልና፣ የሞት ጥላም ሰውሮናልና። የአምላካችንን ስም ረስተንስ ቢሆን፣ እጃችንንም ወደ ሌላ አምላክ አንስተን ቢሆን፣ እግዚአብሔር ይህን በተመራመረው ነበር። እርሱ ልባችን የሰወረውን ያውቀዋልና። ስለ እርሱ ሁልጊዜ ይገድሉናልና፣ እንደሚታረዱም በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ከእኛ ትመልሳለህ? መከራችንንና ችግራችንንስ ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና፣ ሆዳችንም ወደ ምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። መዝሙር 44 ለመዘምራን አለቃ በመለከቶች የቆሬ ልጆች ትምህርት የፍቅር መዝሙር። ልቤ መልካም ነገርን ተናገረ፣ እኔም ሥራዬን ለንጉሥ እናገራለሁ። አንደበቴ እንደ ፈጣን ጸሐፊ ብዕር ነው። ውበቱ ከሰው ልጆች ይልቅ ያምራል፣ ሞገስ ከከንፈሮችህ ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በደም ግባትህና በውበትህ ሰይፍህን በወገብህ ታጠቅ። ስለ ቅንነትህና ስለ የዋህነትህ ስለ ጽድቅም አቅና፣ ተከናወን፣ ንገስም፣ ቀኝህም በክብር ይመራሃል። ኃያል ሆይ ፍላጻዎችህ የተሳሉ ናቸው፣ አሕዛብ በበታችህ ይወድቃሉ፣ በንጉሥ ጠላቶች ልብ ውስጥ ይገባሉ። አምላክ ሆይ ዙፋንህ ለዘላለም ነው፣ በትረ መንግሥትህ የጽድቅ በትር ነው። ጽድቅን ወደድህ፣ ዓመፃንም ጠላህ። ስለዚህ ከባልንጀሮችህ ይልቅ እግዚአብሔር አምላክህ የደስታ ዘይትን ቀባህ። ከርቤና ሽቶ ዝባድም በልብሶችህ ናቸው። የንግሥት ሴቶች ልጆች ለክብርህ ናቸው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝህ ትቆማለች። ልጄ ሆይ ስሚ፣ ጆሮሽንም አዘንብዪ፣ ወገንሽን የአባትሽንም ቤት እርሺ። ንጉሥ ውበትሽን ወዷልና፣ እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻ ይዘው ይሰግዱለታል። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማልላሉ። ለሐሴቦን ንጉሥ ሴት ልጅ ሁሉ ክብሯ ነው። በወርቅ ዘቦ ልብስ የተጎናጸፈችና የተሸፋፈነች ናት። በኋላዋ ደናግላኑን ለንጉሡ ይወስዳሉ፣ ባልንጀሮቿንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል።
ወደ ንጉሡ እልፍኝም ያስገቧቸዋል። በአባቶችሽ ፋንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያስባሉ። አቤቱ ስለዚህ ለዓለምና ለዘላለም አሕዛብ ያመሰግኑሃል። መዝሙር 45 ለመዘምራን አለቃ ስለ ምስጢር የቆሬ ልጆች መዝሙር። አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራ ጊዜ ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባሕር ልብ ቢፈልሱም አንፈራም። ውኆቻቸው ጮኹ ደፈረሱም፣ ተራሮችም ከኃይሉ የተነሣ ተናወጡ። ፈሳሽ ወንዝ የእግዚአብሔርን ከተማ ደስ ያሰኛል። ልዑል ማደሪያውን ቀደሰ፣ እንዳትታወክም እግዚአብሔር በመካከልዋ ነው። እግዚአብሔርም ፊት ለፊት ይረዳታል። አሕዛብ ደነገጡ፣ ነገሥታትም ተመለሱ። ልዑል ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ተአምራት እንድታዩኑ። ከምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጋሻንም ይቀጠቅጣል፣ በእሳትም የጦር መሣሪያን ያቃጥላል። ልብ አድርጉ፣ እኔም አምላክ እንደሆንሁ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። መዝሙር 46 ለመዘምራን አለቃ የቆሬ ልጆች መዝሙር። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና፣ በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱ እኛን መረጠን፣ የያዕቆብን ውበት የወደደ እግዚአብሔር በእልልታ ጌታችንም በመለከት ድምፅ ዐረገ። ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና፣ በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሠ፣ እግዚአብሔር በቅዱስ ዙፋኑ ላይ ይቀመጣል። የአሕዛብ አለቆች ከአብርሃም አምላክ ጋር ተሰበሰቡ፣ የምድር ኃይሎች ለእግዚአብሔር ከፍ ከፍ ብለዋልና። መዝሙር 47 በሁለተኛ ሰንበት ማግስት የቆሬ ልጆች የምስጋና መዝሙር። እግዚአብሔር ታላቅ ነው፣ በአምላካችን ከተማ በመቅደሱ ተራራ ምስጋናው ብዙ ነው። ለምድር ሁሉ ደስታን የሚያዝ የጽዮን ተራሮች በመስዕ በኩል ናቸው። የታላቁ ንጉሥ ከተማ ናት። በተቀበሏት ጊዜ እግዚአብሔር በረከቷን ያውቃል። እነሆ የምድር ነገሥታት ተሰብስበው በአንድነት መጥተዋል። እነርሱስ ይህንን አይተው አደነቁ፣ ደነገጡ፣ ፈሩም። መንቀጥቀጥም ያዛቸው፣ እንደ ወላድም በዚያ ማጡ። በኃይለኛ ነፋስ የተርሴስን መርከቦች ትቀጠቅጣቸዋለህ። እንደ ሰማን እንዲሁ አየን። በሰራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። አምላክ ሆይ በአሕዛብ መካከል ይቅርታህን ተቀበለን። አምላክ ሆይ እንደ ስምህ እንዲሁም እስከ ምድር ዳርቻ ድረስ ምስጋናህ ነው። ቀኝህ ጽድቅን የተመላ ነው። አቤቱ ስለ ፍርድህ የጽዮን ተራሮች ደስ ይላቸዋል፣ የይሁዳም ሴቶች ልጆች ሐሴት ያደርጋሉ። ጽዮንን ክበቧት፣ እቀፏትም፣ በቅጥሮቿም ተናገሩ። በብርታቷ ልባችሁን አኑሩ፣ በረከቷንም ትካፈላላችሁ። ለሚመጣውም ትውልድ ትነግሩ ዘንድ ለዓለምና ለዘላለም ይህንን አምላካችን እንደሆነ እርሱም ለዘላለም ይጠብቀናል። መዝሙር 48 ለመዘምራን አለቃ የቆሬ ልጆች መዝሙር። አሕዛብ ሁላችሁ ይህንን ስሙ፣ በዓለም የምትኖሩም ሁላችሁ አድምጡ። የሰው ልጆች ባለጠጎችና ድሆች በየሀገራችሁ በአንድነት አፌ ጥበብን ይናገራል፣ የልቤም ሐሳብ ምክርን። በጆሮዬ ምሳሌ አዳምጣለሁ፣ በበገናም ነገሬን እገልጣለሁ። ከክፉ ቀን ለምን እፈራለሁ? ኃጢአት ተረከዜን ከበበኝ። በኃይላቸው የሚታመኑ በባለጠግነታቸውም ብዛት የሚኮሩ ወንድም ወንድሙን አያድንም፣ ሰውም አያድነንም። ቤዛውንም ለእግዚአብሔር አይሰጥም፣ የነፍሱንም ዋጋ ለውጥ። በዓለም የደከመ
ለዘላለም ይድናል፣ ጥፋትን አያይምና። ጠቢባንን ሲሞቱ ባየኋቸው ጊዜ እንዲሁ ልብ የሌላቸው ሰነፎች ይጠፋሉ። ገንዘባቸውንም ለሌሎች ይተዋሉ። መቃብራቸው ለዘላለም ቤታቸው ነው፣ ማደሪያቸውም ለልጅ ልጅ ነው። በየሀገራቸውም ስማቸው ይጠራል። ሰው ግን ክቡር ሆኖ ሳለ አላወቀም። ልብ እንደሌላቸው እንስሶቹም ሆነ መሰላቸውም። በአፋቸው ሲወዱ ራሷ መንገዳቸው መሰናክላቸው ናት። እንደ በጎች ሞት በሲኦል ይጠብቃቸዋል። ቅኖችም በማለዳ ይገዟቸዋል። ረድኤታቸውም ከክብራቸው ተለይቶ በሲኦል ትጠፋለች። ነገር ግን በሚወስዱኝ ጊዜ እግዚአብሔር ነፍሴን ከሲኦል እጅ ያድናታል። በበለጸገ ጊዜ የቤቱም ክብር በበዛ ጊዜ ሰውን አትፍራው። በሚሞት ጊዜ ከእርሱ ጋር ምንም አይወስድህምና የቤቱም ክብር ሁሉ ከእርሱ ጋር አይወርድምና። በሕይወቱ ሳለ ሰውነቱ ደስ ብሏታልና ሰው መልካም ብታደርግለት ያመሰግንሃል። ወደ አባቶችም ዓለም ይወርዳል። ከእንግዲህ ወዲህ ለዘላለም ብርሃንን አያይም። ሰው ግን ክቡር ሲሆን አላወቀም። ልብ እንደሌላቸው እንስሶችም ሆነ መሰላቸውም። መዝሙር 49 የአሳፍ መዝሙር። የአማልክት አምላክ እግዚአብሔር ተናገረ፣ ምድርንም ጠራት፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ። ከክብሩ ውበት ከጽዮንም እግዚአብሔር በግልጥ ይመጣል። አምላካችንም ዝም አይልም። እሳት በፊቱ ይነዳል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝቡ ለመፍረድ ይጠራል። እንደ ሕጉ መሥዋዕትን የሚያቀርቡትን ጻድቃኑን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ስማኝ ልንገርህ፣ እስራኤልም እመሰክርብሃለሁ። አምላክስ እኔ አምላክህ ነኝ። ስለ መሥዋዕትህ የምዘልፍህ አይደለሁም። የሚያቃጥል ቁርባንህም ሁልጊዜ በፊቴ ነው። ከቤትህ ፍሪዳን ከመንጋህም ጊደርን አልወሰድህም። የዱር አራዊት ሁሉ የምድረ በዳ እንስሶችና ላሞች ሁሉ የእኔ ናቸውና የሰማይን አዕዋፍ ሁሉ አውቃለሁ። የዱር ውበትም በእኔ ዘንድ አለ። ብራብም አልለምንህም። ዓለም ሁሉ በመላው የእኔ ነውና ፍሪዳውን ሥጋ አልበላም፣ የፍየሉንም ደም አልጠጣም። ለእግዚአብሔር የምስጋናን መሥዋዕት ሰዋ፣ ለልዑልም ጸሎትህን ስጥ። በመከራህ ቀን ትጠራኛለህ፣ አድንህም አለው፣ አንተም ታከብረኛለህ። ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላህ፣ ቃሌንም ወደ ኋላ መለስክ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጣለህ፣ ዕድል ፈንታህንም ከአመንዘሮች ጋር አደረግ። አፍህ ክፋትን አበዛች፣ አንደበትህም ሽንገላን ተንተባተበ። ተቀምጠህ ወንድምህን ታሞአለህ፣ ለእናትህም ልጅ እንቅፋትን አኖርህ። ይህን አድርገህ ዝም አልኩህ። ኃጢአት አማረረችህን? እኔ እንዳንተ ሆን ዘንድ ጠረጠርህ። በፊትህ ቆሜ ልዝለፍህ። እግዚአብሔርን የምትረሱ እናንተ ይህንን አስተውሉ። አለዚያ ግን ይነጥቃል፣ የሚያድንም የለም። የከበረች መሥዋዕት ታከብረኛለች። እግዚአብሔር ማዳኑን ያሳየባት መንገድ በዚያ አለች። መዝሙር 50 ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትም ብዛት ኃጢአቴን ደምስስ። ከበደሌ ፈጽሞ ጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተም ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ እነሆ በኃጢአት ተጸነስሁ፣ እናቴም በዓመፃ ወለደችኝ። እነሆ እውነትን ወደድህ፣ የማይነገር ስውር ጥበብህን አስታወከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድህን ለኀጣን አስተምራቸው ዘንድ ዝንጎዎችም ወደ አንተ ይመለሱ ዘንድ የመድኃኒቴ አምላክ እግዚአብሔር ሆይ
ከደም አድነኝ፣ አንደበቴም በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮችህን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁህ ነበር፣ የሚቃጠለውንም መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ መንፈስ ነው፣ የተዋረደውንና የዋሁን ልብ እግዚአብሔር አይንቅም። አቤቱ በውዴታህ ጽዮንን አሰማምራት፣ የኢየሩሳሌምም ቅጽሮች ይታነጹ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድህ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎች ይሰዋሉ። መዝሙር 51 ለመዘምራን አለቃ ዶይቅ ኤዶማዊው መጥቶ ለሳኦል ዳዊት ወደ አቤሜሌክ ቤት መጥቶአል ብሎ በነገረው ጊዜ የዳዊት መዝሙር። ኃያል ሆይ በክፋት ለምን ትኰራለህ? ሁልጊዜስ ለምን ትበድላለህ? ልብህ ኃጢአትን ያስባል፣ እንደ ተሳለ ምላጭ ሽንገላን አደረግህ። ከመልካም ይልቅ ክፋትን፣ ጽድቅንም ከመናገር ይልቅ ዓመፃን ወደድህ። የሚያሰጥም የምላስ ነገርን ሁሉ ወደድህ። ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህም ይነቅልሃል ያፈልስሃልም። ሥርህንም ከሕያዋን ምድር ጻድቃን አይተው ይፍሩ፣ በእርሱም ይሳቁ እንዲህም ይበሉ። እግዚአብሔርን ረዳቱ ያላደረገ፣ በባለጠግነቱም ብዛት የታመነ፣ በከንቱ ነገርም የበረታ ያ ሰው እንሆ። እኔስ በእግዚአብሔር ቤት እንደ ለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንሁ። አድርገህልኛልና ለዘላለም አመሰግንሃለሁ። በጻድቃንህም ዘንድ መልካም ነውና ምሕረትህን ተስፋ አደርጋለሁ። መዝሙር 52 ለመዘምራን አለቃ በመኃላት የዳዊት መዝሙር ፍጻሜ። ሰነፍ በልቡ እግዚአብሔር የለም ይላል፣ ረከሱ በበደላቸውም ጐሰቈሉ። በጎ ነገርን የሚያደርጋት የለም። እግዚአብሔርን የሚፈልግ አስተዋይ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተካክሎ በአንድነት በደለ፣ አንድስ እንኳ በጎ ነገርን የሚያደርጋት የለም። ሕዝቤን እንጀራን እንደ መብላት የሚበሉ ግፍ አድራጊዎች ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና፣ በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር አዋርዷቸዋልና አፈሩ። መድኃኒትን ከጽዮን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 53 ለመዘምራን አለቃ በበገናዎች ዜፋውያን መጥተው ለሳኦል እነሆ ዳዊት በእኛ ዘንድ ተሸሽጓል ብለው በነገሩት ጊዜ የዳዊት መዝሙር። አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። ባዕዳን በእኔ ላይ ቆመዋልና ኃያላንም ነፍሴን ሽተዋታልና፣ እግዚአብሔርንም በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ነፍሴን ያድናታል። ክፋትን ወደ ጠላቶች ይመልሳታል፣ በእውነትህም አጥፋቸው። ከፈቃዴ የተነሣ እሰዋልሃለሁ፣ አቤቱ መልካም ነውና ስምህን አመሰግናለሁ። ከመከራ ሁሉ አድኖኛልና ዓይኔም በጠላቶቼ ላይ አይታለችና። መዝሙር 54 ለመዘምራን አለቃ በበገናዎች የዳዊት ትምህርት። አቤቱ ጸሎቴን አድምጠኝ፣ ልመናዬንም ቸል አትበለኝ። ተመልከተኝ ስማኝም። አዘንሁ፣ ደነገጥሁ፣ ተናወጥሁም። ከጠላት ድምፅ ከኃጢአተኛም ማሰቃየት የተነሣ ዓመፃን በላዬ መልሰውብኛልና ሊያጠፉኝም ተነስተውብኛልና። ልቤ በላዬ ደነገጠብኝ፣ የሞት ድንጋጤም መጣብኝ። ፍርሃትና እንቅጥቅጥ ያዙኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ ርግብ ክንፍን ማን በሰጠኝ አልሁ። እነሆ ኮብልዬ በራቅሁ፣ በምድረ በዳም በኖርሁ። እንደ አውሎ ነፋስም ከሆነው ከነፍሴ መቅበዝበዝ የሚያድነኝን ተስፋ አደርገዋለሁ። አቤቱ ዓመፃንና ጠብን
በከተማው ውስጥ አይቻለሁና አስጥማቸው፣ አንደበታቸውንም ቁረጥ። በቀንና በሌሊት በቅጥሯ ይከቧታል። ዓመፃና ድካም ኃጢአትም በመካከሏ ነው። ሽንገላ ከአደባባዩ አይርቅም። ጠላትስ ቢሰድበኝ በታገስኩ ነበር። የሚጠላኝም አፉን በላዬ ከፍ ከፍ ቢያደርግ ከእርሱ በተሸሸኩ ነበር። አንተ ሰው፣ አንተ ግን እንደ ራሴ ነበርህ፣ ባልንጀራዬና የማውቅህ ወዳጄም ነበርህ። መብልን ከእኔ ጋር በአንድነት ያጣፈጥክ ነበርህ። በአንድ ልብ ወደ እግዚአብሔር ቤት ተራመድን። ሞት ይምጣባቸው፣ በሕይወት ሳሉም ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኽሁ፣ እግዚአብሔርም ሰማኝ። በማታና በጠዋት በቀትርም እናገራለሁ፣ አስረዳለሁ፣ ቃሌንም አይሰሙኝም። ከእኔ ጋር ካሉት ይበዛሉና ከሚቃረቡኝ ነፍሴን በሰላም አድናት። ቤዛ የላቸውምና እግዚአብሔርንም አልፈሩትምና። ዓለም ሳይፈጠር የነበረ እግዚአብሔር ሰምቶ ያጎሳቁላቸዋል። ፍዳን ለማምጣት እጁን ዘረጋ፣ ኪዳኑንም አረከሱ። ከፊቱም ቁጣ የተነሳ ተለያዩ። ልቡም ቀረበ፣ ቃሉም ከቅቤ ይልቅ ለሰለሰ። እነርሱ ግን እንደሚያሰጥም ማዕበል ናቸው። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይመግብሃል። ለጻድቁም ለዘላለም ሁከትን አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ አውርዳቸው። የደም ሰዎችና ሸንጋዮች ዘመናቸውን አያጋምሱም። እኔ ግን አቤቱ እታመንሃለሁ። መዝሙር 55 ለመዘምራን አለቃ ከቅዱሳን ስለ ራቁ ሕዝብ ፍልስጤማውያን በጌት በያዙት ጊዜ የዳዊት ቅኔ። አቤቱ ሰው ረግጦኛልና ይቅር በለኝ፣ ሁልጊዜም ሰልፍ አስጨንቆኛል። ሁልጊዜ ቀኑን ሁሉ ጠላቶች ረገጡኝ፣ የሚዋጉኝ በዝተዋልና ፈራሁ። እኔ ግን አቤቱ ባንተ ታመኑ፣ በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመኑ፣ አልፈራም። ሰው ምን ያደርገኛል? ሁልጊዜ ቃሎችን ይጸየፍብኛል። በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሸጉኝማል። እነርሱም ተረከዜን ይመለካከታሉ። ሁልጊዜም ነፍሴን ይሸምቁባታል። በምንም ምን አታድናቸውም። አሕዛብን በመዓትህ ትጥላቸዋለህ። አምላኬ ሆይ ሕይወቴን እነግርሃለሁ፣ እንባዬንም እንደ ትእዛዝህ በፊትህ አኖርሁ። በጠራሁህ ጊዜ ጠላቶች ወደ ኋላቸው ይመለሱ። አንተ አምላኬ እንደሆንህ እነሆ አወቅሁ። በእግዚአብሔር ቃሌን አከብራለሁ፣ የተናገርሁትም በእግዚአብሔር ዘንድ ይከበራል። በእግዚአብሔር ታመንሁ፣ አልፈራም። ሰው ምን ያደርገኛል? አቤቱ የምስጋና ስእለት የምሰጥህ ከኔ ዘንድ ነው። ነፍሴን ከሞት ዓይኖቼን ከእንባ እግሮቼንም ከድጥ አድነሃልና በሕያዋን አገር እግዚአብሔርን ደስ አሰኘው ዘንድ። መዝሙር 56 ለመዘምራን አለቃ አታጥፋ፣ ከሳኦል ፊት ሸሽቶ በዋሻ በነበረበት ጊዜ የዳዊት ቅኔ። ይቅር በለኝ አቤቱ ይቅር በለኝ፣ ነፍሴ አንተን ታምናለችና። ኃጢአት እስክታልፍ ድረስ በክንፎችህ ጥላ እታመናለሁ። ወደ ልዑል እግዚአብሔር ወደሚረዳኝ እግዚአብሔር እጮኻለሁ። ከሰማይ ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነቱንና ጽድቁን ላከ፣ ነፍሴን ከአንበሶች መካከል አዳናት። ደንግጬም ተኛሁ። የሰው ልጆች ጥርሳቸው ጦርና ፍላጻ ነው፣ አንደበታቸውም የተሳለ ሾተል ነው። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ለእግሮቼ ወጥመድን አዘጋጁ፣ ሰውነቴንም አጎበጡአት። ጉድጓድን በፊቴ ቆፈሩ፣ በውስጡም ወደቁ። ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። አመሰግናለሁ እዘምራለሁም። ክብሬ ይነሣ፣ በበገናና በመሰንቆ ይነሣ፣ እኔም ማልጄ እነሣለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖችም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና ጽድቅህም እስከ ደመናት ድረስ። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣
ክብሩም በምድር ሁሉ ላይ ነው። መዝሙር 57 ለመዘምራን አለቃ አታጥፋ። የዳዊት ቅኔ። በእውነት ጽድቅን ብትናገሩስ የሰው ልጆች ሆይ በቅን ትፈርዳላችሁ። በልባችሁ በምድር ላይ ኃጢአትን ትሠራላችሁና እጆቻችሁም ሽንገላን ይታጣሉና። ኃጥአን ከማኅፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ፣ ሐሰትንም ተናገሩ። ቁጣቸው እንደ እባብ መርዝ ነው፣ ጆሮዋም እንደ ደነቆረ እባብ። አዋቂ ሲደግምባት የአስማተኛውን ቃል እንደማትሰማ እግዚአብሔር ጥርሳቸውን ባፋቸው ውስጥ ይሰብራል። እግዚአብሔር የአንበሶቹን መንጋጋቸውን ያደቃል፣ እንደሚፈስ ውሃ ይቀልጣሉ። እስከሚያደክማቸው ድረስ ፍላጾቹን ይገትራል፣ እንደሚቀልጥ ሰም ያልቃሉ። እሳት ወደቀች፣ ፀሐይንም አላየኋትም። እሾኻችሁ ሳይታወቅ በትር ሆነ። ሕያዋን ሳላችሁ በመዓቱ ይውጣችኋል። ጻድቅ በቀልን ባየ ጊዜ ደስ ይለዋል፣ በኃጢአተኛው ደምም እጁን ይታጠባል። ሰውም በእውነት ለጻድቅ ፍሬ አለው፣ በእውነት በምድር ላይ የሚፈርድ አምላክ አለ ይላል። መዝሙር 58 ለመዘምራን አለቃ አታጥፋ። ሳኦል ይገሉት ዘንድ ቤቱን እንዲጠብቁ በላከ ጊዜ የዳዊት ቅኔ። አምላኬ ሆይ ከጠላቶች አድነኝ፣ በላይም ከቆሙት አስጥለኝ። ከዓመፅ አድራጊዎች ታደገኝ፣ ከደም ሰዎችም አድነኝ። እነሆ ነፍሴን አድነዋታልና ብርቱዎችም በላዬ ተነሱ። አቤቱ በበደሌም አይደለም በኃጢአቴም አይደለም፣ ያለ በደል ሮጥሁ ተዘጋጀሁም። ተነስ ተቀበለኝ እይም። አንተም አቤቱ የኃያላን አምላክ የእስራኤል ንጉሥ፣ አሕዛብን ሁሉ ጎብኛቸው ይቅርም በላቸው። ዓመፅ የሚያደርጉትን ሁሉ ግን አትማራቸው። ማታ ይመለሱ፣ እንደ ውሾችም ይራቡ፣ በከተማም ይዙሩ። እነሆ ባፋቸው ይናገራሉ፣ ሰይፍም በከንፈሮቻቸው አለ። የምትሰማቸው አንተ ግን አቤቱ ትስቅባቸዋለህ፣ አሕዛቡንም ሁሉ ትንቃቸዋለህ። ኃይሌን ወደ አንተ አስጠጋለሁ፣ አንተ አምላኬና መጠጊያዬ ነህና። የአምላኬ ይቅርታው ይድረሰኝ፣ አምላኬ በጠላቶቼ ላይ አሳየኝ። ሕግህን እንዳይረሱ አትግደላቸው። አቤቱ አምላኬና ረዳቴ፣ በኃይልህ በትናቸው አዋርዳቸው። ስለ አፋቸው ኃጢአት ስለ ከንፈራቸውም ቃል በትዕቢታቸው ይጠመዱ። ከመርገማቸውና ከሐሰታቸው የተነሣ ፍጻሜያቸው ይታወቃል። ኋላ በሚመጣ መቅሰፍት ያልቃሉ። ያዕቆብም አምላክ እስከ ምድር ዳርቻ ድረስ እንዲገዛ ይወቁ። ማታ ይመለሱ፣ እንደ ውሾችም ይራቡ፣ በከተማም ይዞሩ። እነርሱም መብል ለመፈለግ ይበተኑ፣ የጠገቡ እንደሆነም ያንጎራጉራሉ። እኔ ግን ለኃይልህ እቀኛለሁ፣ በምሕረትህም በማለዳ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነህልኛልና አንተ ረዳቴ ነህ፣ ለአንተም ለአምላኬ እዘምራለሁ። አንተ አምላኬ መጠጊያዬ ነህና አምላኬ ምሕረቴም ነህና። መዝሙር 59 ለመዘምራን አለቃ የሶርያን ሁለቱን ወንዞችና የሶርያን ሶባልን ባቃጠለ ጊዜ ኢዮአብም ተመልሶ ከኤዶማውያን ሰዎች በጨው ሸለቆ 12,000 ሰዎችን በገደለ ጊዜ ለትምህርት የዳዊት ቅኔ። አቤቱ ጣልኸን አፈረስኸንም፣ ገረፍከን ይቅርም አልኸን። ምድርን አናወጥካት አወክካትም፣ ተናውጣለችና ቁስሏን ፈወስካት። ለሕዝብህ ጭንቅን አሳየሃቸው፣ አስደንጋጩንም ወይን አጠጣኸን። ለሚፈሩህ ምልክትን ሰጠሃቸው፣ ከቀስት ፊት ያመልጡ ዘንድ ወዳጆችህም እንዲድኑ በቀኝህ አድን። ስማኝም። እግዚአብሔር በመቅደሱ ተናገረ፣ ደስም ይለኛል፣ ምርኮንም እካፈላለሁ። የሸለቆ ቦታዎችን እሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ካህን ሞዓብም ተስፋዬ ነው። በኤዶምያስ ላይ ጫማዬን እዘረጋለሁ፣ ፍልስጤምም ይገዙልኛል። ቅጥር ወደ አለባት ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልኸን አንተ አይደለህምን? አምላካችን ሆይ
ከሰራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን። በሰውም መታመን ከንቱ ነው። በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁንን ያዋርዳቸዋል። መዝሙር 60 ለመዘምራን አለቃ በበገናዎች የዳዊት መዝሙር። አምላኬ ሆይ ልመናዬን ስማኝ፣ ጸሎቴንም አድምጠኝ። ልቤ ተስፋ በቈረጠ ጊዜ ከምድር ዳርቻ ወደ አንተ እጮኻለሁ። በድንጋይ ላይ ከፍ ከፍ አደረግከኝ፣ በጠላት ፊት ጽኑ ግንብ ነህ። ተስፋዬም ሆነኸኛልና መራኸኝ። በድንኳንህ ለዘላለም እኖራለሁ፣ በክንፎችህ ጥላም እጋረዳለሁ። አምላኬ አንተ ጸሎቴን ሰምተሃልና ለሚፈሩህም ርስትን ሰጠሃቸው። ለንጉሥ ከቀን በላይ ቀንን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔርም ፊት ለዘላለም ይኖራል። ይቅርታውንና ጽድቁን ማን ይፈልጋል? እንዲሁ ለስምህ ለዘላለም እዘምራለሁ፣ ምኞቴን ሁልጊዜ ትሰጠኝ ዘንድ